سلام ጤና ይስጥልኝ ብዙዎቻችሁ የሌጊማት ወይም ደግሞ ጊማት የምንለው አሰራር ጠይቃችሁኛል ዛሬ እሱን ይዤላችሁ ቀርቤ ያለው በብዛት በተለምዶ በመካከለኛው ምስራቅ በጣም ተወዳጅ የጣፋጭ አይነት ነው ስፔሻሊ አሁን በጾም ወቅት ምንጊዜም በብዛት ከሚዘጋጁት የጣፋጭ አይነቶች ውስጥ አንዱና ዋነኛው ነው ለዚህ የሚያስፈልጉን ግብአቶች በቀላሉ ታገኛችኋላችሁ 2 ኩባያ ዱቄት 1 ማንኪያ ኮርንስታርች 1 ሻይ ማንኪያ እርሾ 1 ማንኪያ እርጎ ትንሽ የጨውና ውሃ ናቸው እዚህ ምስላችሁ ላይ ያሳያችሁ ካርቶን ኮርንስታርች ብዙ ጊዜ ለጣፋጭና ለተለያዩ የምግብ ግብአት የምንጠቀመው ነው ይሄንን በየሱፐርማርኬቱ ማግኘት ይቻላል ዋጋውም በጣም ቀናሽ ነው ማግኔት ካልቻላችሁ ደግሞ ይሄንን መዝለል ትችላላችሁ ግን ቢኖረው ብስኩታችንን ክሪስፒ እንዲሆን ያደርግልናል ኮርንስታርቹና እርጎ እና በመጀመሪያ ደረቅ ግብአቶችን በደንብ ከቀላቀልን በኋላ እርጎውን እንጨምርና እርጎውና ውሃውን ውሃው ቀዝቃዛ መሆን የለበትም room temperature ወይም ደግሞ በሰውነታችን ሙቀት ያክል መሆን አለበት እና እሱን እናቦካዋለን የምናቦካው በጣም ለዳቦ እንደምናቦካው የወፈረ ሳይሆን እንደገና ደግሞ እንደ ውሃ በጣም የቀጠነ ሳይሆን በመካከለኛ ወፈር ያለ አድርገን እንበጠብጠውና ከ30 እስከ 1 ሰዓት የሚሆን ሞቃት ክፍል ወይም ደግሞ room temperature እዛ እናስቀምጣዋለን ፕላስቲክ ሸፍነን ማለት ነው እና ከአንድ ሰዓት ወይም ደግሞ ከ30 ደቂቃ በላይ እንዳልኳችሁ የክፍላችን የአየር ሁኔታ ነው የሚወስነው እና እንደምታዩት እንደዚህ ከላይ እንደ አረፋ ወይም ደግሞ ልክ እንደ እንጀራ ይሆናል ይሄ አሁን እንደዚህ ሲሆን በቂ ነው እና መጥበሻችንን በቂ ዘይት ጨምረን ዘይታችንን እናገልና አሁን እንዴት አድርገን ለጣችንን ውስጥ እንደምንጨምር ነው ማሳያችሁ እና 2 ማንኪያ በመጠቀም አንዱ ማንኪያ ውሃ እየነከረን አንዱ ማንኪያ እየዘገነን ከላው ላይ እየሳብን ውስጡ ቀስበለን እንጨምራለን ጥንቃቄ አድርጉ እዚህ ጋር ዘይቱ እንዳይፈናጠቅባችሁ እንደዚህ ደግሞ ካልተመቻችሁ ሌላ አይነት በሌላ አይነት ደግሞ በእጃችን በአንድ እጃችን ጨበጥ በማድረግ በሁለት ባውራ ጣታችንና በአመልካች ጣታችን መካከል ጨመቅ በማድረግ በማንኪያ የተቀበልን ዘይት ውስጥ በጥንቃቄ እንጨምራለን እና ብዙ ጊዜ ለማፍጠን የሚመቸው እኔም ደግሞ ብዙ ጊዜ ስሰራ የምጠቀመው በእንደዚህ አይነት ሁኔታ ነው ቶሎ ቶሎ ለማድረግ እና ከሁለት አንዱን መርጣችሁ መስራት ትችላላችሁ እና እንደምታዩት ሞለል ሞለል ያለና ጫፍና ጫፉ እንደምታዩት ወጣ ወጣ ያለ ነው እዚህ የቅርጹ ሁኔታ እናንተ እንደምትጨምሩት ነው የሚወሰነው በትክክል ካልጨመራችሁ ቅርጹ ወይ እንደዚህ ላይ መጣ ይችላል ትልቅና ትንሽ ሊሆንባችሁ ይችላል እሱ ችግር የለውም አንድ ሁለት ጊዜ ከሰራችሁት ላይ ሊስተካከል ይችላል በመጀመሪያም ጊዜ እንደዚህ አስተካክላችሁ መስራት ትችላላችሁ የቅርጹ ሁኔታ ምንም ችግር የለውም እና ይሄንን ጎልደን ብራውን እስከሚሆን ድረስ ከጠበስን በኋላ እንደዚህ እንደምታውቁት ለመገልበጥ ያስቸግራል ግን በአንድ በኩል ብቻ እንዳያርባችሁ በጣም ጥንቃቄ አርጋችሁ በሁለቱም በኩል መብሰል አለበት እና በመጨረሻ ይሄንን ዘይቱን እንዲ ለማጥለል ሶፍት ላይ ወይ ደሞ እናንተ ቤታችሁ በመጠቀሙበት ወንፊት ላይ ሊሆን ይችላል ዘይቱን እንዲጠል
እና በመጨረሻ እንግዲህ ሊጊ ማታችን ይሄን ይመስላል። አብሮት مناዘጋጀው አሁን የሱካር ሽሮፖይም ደሞ እንደዚህ ተዘጋጅቶ የሚሸጣለ ሱፐር ማርኬት አሁን እንዳሳየዋችሁ እሱ ውስጥ ይሄን በመንከር ለተወሰነች ያክል ሰከንድ ቀላቅለን እናውጣና እናዘጋጀዋለን ማለት ነው። ወይም ደሞ ሊጊ ማቱ ላይ ከላይ ይሄንን መጨመር ነው። እና ይሄን እንዳልኳችሁ አሁን ስፔሻሊ አሁን በጾም ወቅት በጣም በዋናነት ከሚዘጋጁትና ከሚቀርቡት አንዱ ነው ብያችኋለሁ። እና እናንተም የማታቁትም የምታቁትም ሰርታችሁ እንድትሞክሩት ነው ማለት ነው። አመሰግናለሁ።